ወንጀል የምንቀመጠውን ድርጊት ተላልፎ ሲገኝ ቅጣቱንም ጨምሮ የያዘ ነው። ቅጣቱንም ጨምሮ አጠቃላይ የያዘ ነው። ወይንም አድርግ የተባለውን አለማድረግና አታድርግ የተባለውን አድርጎ መገኘት ማለት ነው። ባጭሩ ወንጀል ማለት ይሄ ነው። ብዙ ምሁራን የተስማሙበት አድርግ የተባለውን ሳያደርግ የተገኘ ወይንም አታድርግ የተባለውን ተጠያቂ ይሆናል። የአንዳንዳቸው የቅጣት ሁኔታዎች አሉ። እስከ ሞት ድረስ ነው አሁን እኛ የወንጀል ትራጅን ያስቀጣው፣ እስከ ሞት ድረስ ያስቀጣል። ምክንያቱም በነውረኝነት በጨካኝነት ሰው የገደለ ሰው ቆራርቶ ምናምን እንደዚህ የገደለ ሰው አንድም ማቅለያ የሌለው ከሆነ በሞት ያስቀጣል ይላል በወንጀል ሕጋችን አንቀጽ 117 18 ዓመት ሁለቱም ቢሆን በታች ሁለቱም ሊሆኑ ይችላሉ፣ ወይም ከሁለት ዓመት ከዛ በታች ከሆነ ይህ ጋብቻ ተፈጽሞ ቢገኝ ሕገወጥ ጋብቻ ነው፣ ወንጀል ነው ማለት ነው። ባጭሩ ወንጀል ነው ማለት ነው። ስለዚህ 18 ዓመት ያልሞላው ሕፃን ወንድ ቃል የሚገባበት የጋብቻ አይነት ነው። የቃል ኪዳን ጋብቻ የቃል ኪዳን ጋብቻ ማለት በእርግዝና ወቅትም ሊሆን ይችላል፣ ወይንም እንደተወለደ ወዲያውኑ በህፃንነት ገና ህፃን እንዳለ ማለት ነው። አንድ ዓመትም ሳይሞላው ጀምሮ ቃል የሚገባበት ሁኔታ አለ። ስለዚህ ይሄ አንዱ ያለ እድሜ ጋብቻ ወይንም እድሜው ለጋብቻ ሳይደርስ እንዲፈጸም የሚያበረታታ አባባል ማለት ነው። የቃል ኪዳን ጋብቻ የሚለው ሌላ የልጅነት ጋብቻ የሚባለው እንግዲህ ከ10 አመት እስከ 17 18 በታች ከ10 አመት እስከ 18 በታች የሚካሄድ ጋብቻ ነው። ህፃናት በቤተሰብ ተገደው ጋብቻ እንዲፈጸሙ ሲባል ምን ማድረግ አለባቸው የሚለው የምትሏቸው አንደኛ የሐሳብ መስጫ ሳጥን ያለ ይመስለኛል። የሴቶችና ምና ህፃናት ምናምን ክበብም ያለ ይመስለኛል። ለዛ ኃላፊ ሴቶች ያሉ ይመስለኛል። ዘው ከትምህርት ቤት ከመምህራን መካከል በእነሱ አማካኝነት ጥቆማው እንዲሰጡ ነገ ከነገ በኋላ እንዲህ ቢያደርገኝስ እንዲህ ቢያደርገኝ እኔና ገፋኝና አድርባይነት የሚባለው ማለት ነው። አሁን እናንተም ቅድም ስትሉት የነበረ ቤት አያይዞ ተማረዝ፣ ምስክር ተመሆን፣ ተቆራርጦ ተመስራት አንጣር ሁሉን ነገር ስታቀርቡት ነበር። እኛ ታሁን በፊትም አጋጥሞናል ይሄ ችግር። 2007 አካባቢ ይመስለኛል ሳጅን አቦቀ ነበር በፖሊስ ምድብተኛ፣ እኛ ቀበሌ ሳጅን አቦቀ ነበር የዚያን ጊዜ ማለት ነው። እለት የሰርጉ እለት ደብዳቤውን ይዞት መጣ። መቼ ነው ሰርጉ ብለን ስንለው ሰርጉማ የዚህን ቀን ነው ግን አልፋለች ተብያለሁ አለ። ፈተን ስናይ አላልፋም። ስናጣራ የሰርጉ እለት አምጦ ሰጥቶናል። በበነጋው የምላሹ እለት ምላሹ እንዳለ ኮማንደሩ እኛ መደን ያችን ልጅ ለመያዝ ሙሽራው ሞክረናል። አጌዝን ቢሮ አስረን አድርን እዚህ ወረዳ ላይ አምጥተን የፖሊስ አስረከብን። አንዲትም እርምጃ አልተወሰደበት እኛ ተመሰደ ውጭ ውጭ ሆኖ ጋብቻው ይፈጸማል። ብዙ ጊዜ ካስቆጠረ በኋላ ነው ጋብቻውና ሌላ አይነት ንክኪ ሊፈጸም የሚችለው። እሱን ለማስቀረትና ለማስቆም ምናልባት ለእኛም ቀበሌ ላይ ላለ ሰውም ሊከብድ ስለሚችል በምን አይነት መንገድ ማስቆም እንደምንችል አለ። ግን በተቀመጠው ማስፈጸሚያ ወይም ህግ መደራደር አያስፈልግ ይሆን ይሆናል፣ አይቻልምም። ግን ደግሞ በምን አይነት ሲስተም ብናስቀጥ ነው ሊሆን የሚችለው የሚል ጥያቄ ነው ሊኖር የሚችለኝ። ከዛ ውጭ ከ10 ዓመት እስከ 17 ዓመት ያሉ ብዙ ጊዜ ሰዎች ጋብቻ ሊፈጽሙ ሲሉ ይያዙና ልጆቹም ሰዎችም ይመጣሉ ወደ ወረዳ። ከመጡ በኋላ የልጅቷና የሰዎች ፍላጎት ሲጠየቁ 16 ዓመት 15 ዓመት እንበል 17 ወደ 18ኛው አማካይ ስታስቆጥር ልጅቷ ስትጠይቅ የፍላጎቷም ተጠይቆ በርካታ ጊዜ የከሸፈበት ሁኔታዎች አሉ። ተፈጽሞ ሲገኝ ለህግ ማቅረብ ከቻላችሁ በእርግጠኝነት ወረዳችን እንደ ወረዳ ወይንም የእናንተ ቀበሌ እንደ ቀበሌ ያለ እድሜ ጋብቻን መቆጣጠርና መከላከል ይቻላል የሚል እምነት አለ። ዋናውና ትልቁ ጎጂ ልማዳዊ ድርጊት የሚባል ያለ እድሜ ጋብቻ ነው አንዱ ትልቁ። ሁለተኛ የሴት ልጅ ግርዛት ነው፣ ጉሮሮ ማስሟጠጥ፣ ግግ ማስፈልፈል፣ እንዲሁም ጥቃቅን ሌሎች አሉ፣ አላስፈላጊ የሆነ ልቅሶ። እነዚህ ሁሉ ጎጂ ልማዳዊ ድርጊቶች ናቸው። ድርጊት ሲፈጠር በተለይ እንደኛ ጽህፈት ቤት በርካታ ጋብቻ ተፈጸመ ተብሎ ይመጣል። እሱ ተቀበሌ እንደ እኛ ጽህፈት ቤት ላይ ይመጣል። ይህን ከመጣ በኋላ እኛ ፍትህ ጽህፈት ቤት አሳማኝ የሆነ መረጃ፣ አሳማኝ የሆነ መፍትሄ ሊያመጣ የሚችል ወይም ክስ ሊመሰረት የሚችል ፍትህ ጽህፈት ቤት ስለሆነ ፍትህ ህግ እንትን ክስ እንዲመሰረትና እነዛን ሰዎች ጋብቻ ከሆነ ከጋብቻ እንዲቋረጥ ጋብቻ ያልሆነ ነገርም ከሆነ ሌላ ጎጂ ልማዳዊ ድርጊት ከሆነ የህግ እርምጃ ፍትህ
በቃ እርምጃ ወስዶ እነዛን ሰዎች ከጎጅ ልማዳዊ ድርጊት ነጻ ሊያደርግ የሚችልበትን መንገድ እንዲያመቻች እኛ ባለቤት ነን እንጂ እኛ ለዚህ ጎጅ ልማዳዊ ድርጊት እስከታች ድረስ ወርደን የምናስፈጽመው አይደለም። እኛ መረጃ ነው የምንሰጥ። መረጃውን ተቀብለው እነሱ ተግባራዊ ያደርጉታል፣ ህጋዊ ያደርጉታል። እነዚህ ሰዎች ከጎጅ ልማዳዊ ድርጊት ነጻ እንዲሆኑ የሚያደርገው ዋናውና ትልቁን ስራ የሚሰራው ፍትህ ጽፈት